መግደል ለእናንዱ ሰው በጣም ሰቅጣጭ ሊሆን ይችላል አለ ለእነሱ መግደል ጫወታ ነው እንደ መጫወት ነው እንደ አሜሪካውያኖቹ ወይም ደግሞ እንደ ሌሎቹ ሀገራት ሰዎች ላቦራቶሪ ተዘግቶብህ ምርምር አይደረግብህ እንጂ ይሄ ባህላዊ በሆነ መንገድ አእምሮ ላይ ተሰርቶባል ፕሮግራም ደሆነል ል ማይንድ ኮንትሮል ማለት የሚኒስትር ማህበራት አባላት ሰይጣኑ አጀንዳቸውን እውን ለማድረግ ሲሉ የሰው ልጆችን በከባድ ስቃ የታጀበ አእምሮ ቁጥር የሚያደርጉበት ዘዴ ወይም ሳይንስ ነው ልጆች እናታቸው ያሉ ጭምር ማይንድ ኮንትሮል ተጀምሮባቸዋል የሚል ነገር አንብቤ ያለው ለእነሱ መግደል ስራ ነው ለእነሱ መግደል ኃጢአት ጭካኔ አይደለም ወንጀል አይደለም ትንስ የሆነ መንታዎችን ስፕሪት አድርገው በእነሱ ላይ ሁሉ አእምሯቸውን በመከፋፈል ማይንድ ኮንትሮል ሪሰርች ያደርግ የነበረ ሰው ነው ለህፃናት ልጆች የሚናገሯቸው ንግግሮች ቤተሰብ አእምሯቸው ተቀርጾ እንደሚቀር ማሰብ መቻል አለባቸውእነዚህ እነዚህ የጭለማው ኃይላት ዓለም ላይ የሚኖሩት ሰዎችን ወደሚፈልጉበት አቅጣጫ የሚመሩበት መንገድ ነው በምን ያህል ደቂቃ ይሞታል በምን ያህል ደቂቃ ይሞትም አእምሮውን በትክክል ወስደነዋል አልወስደነል ብለምንም ምን ምታደርግ ከሆነ አንተ አጋንትና እንጂ ሰው አደለም እነዛ ሰዎች እግዚአብሔር ከፈጠራቸው ማንነታቸው ይወጡና ፕሮግራም መሩ ባስኬዳቸው መንገድ ነው የሚሄዱት ከተቃወም ከሙሉ በሙሉ ነው አለም ተቃወሙ ከደገፍ ከሆነ ተደግፋለ አላይ ተቃወማ ግን ሳታቀው ተሸውደ ምደግፍ ከሆነ አልገባም ተደባልቆባሃል ሰላም ነው እንደና እግዚአብሔር አለን ሁሉ ሰላም አለን አለን እንግዲህ ዛሬ ደግሞ በሌላ ሀሳብ ወደ ቤተሰቦቻችን መተናል የዛሬ የምንነጋገርበት ሀሳብ ማይንድ ኮንትሮሊንግ ወይ ደሞ አምሮን ስለመቆጣጠር ነው የምናወራው ማለት ነው ለመጀመሪያ አክል ይሄ ማይንድ ኮንትሮሊንግ ወይም ደግሞ አእምሮን መቆጣጠር ማለት ምን ማለት ነው እንግዲህ አምሮ ቁጥር በጣም ሰፊ ትርጓሜ ነው ያለው የተለያዩ ሰዎች በአምሮ ቁጥጥር ወይም ማይን ኮንትሮል ላይ ሪሰርች አድርገዋል ብዙ መጽሐፎችን ጽፈዋል ብዙ መልክቶችን አስተላልፈዋል እንዳልኩ አንዳንዶቹ በበጎ ከተጠቀሙ ነው ነገር ልናውለው እንችላለን የሚሉ አሉ በሌላው በኩል ስትመለከት ደግሞ አእምሮ መቆጣጠር ወይም ደሞ ማይነት ኮንትሮልን ደግሞ ሁሌም ከኔጌቲቭ ነገር ጋብቻ የሚያስተያየ ለኔና ለአንተ መነሻ አላማ ከምናስተላልፈው መልክት አንጻር ግን ጨካኝ ሳይንስ የሚለው ላይ በደንብ አስምረን በሱ ፐርስፔክቲቭ ብናየው ደስ ይለኛል ምክንያቱም አለማችን ብዙ ጊዜ ኛ የምንሰራው ከምን አንጻር እንደሆነ ይታወቃል እና ያንን ማስተላለፍ ስለፈለግን ነው እንዳልኩ ማይንድ ኮንትሮል ወይም አምሮ ቁጥጥርን በተለይ ዛ ላይ ሪሰርች ያደረጉ ሰዎች ጨካኙ ሳይንስ ነው የሚሉት ዘክሩል ሳይንስ ነው የሚሉት ዘክሩል ሳይንስ ያሉበት የራሳቸው ምክንያት ይኖራቸዋል እና ማይንድ ኮንትሮል ላይ እጅግ በርካታ ሰዎች ሪሰርች አድርገዋል መጽሐፍም ጽፈዋል ለእኔ ግን ለእኔ እዛ ጉዳይ ላይ ከሰሩ የበቃ በጣም በተለይ ለተነሳውበት አላማ በደንብ ከኔ እንትን ጋር ይሄዳል ብዬ ማስበው ሲስኮዊለር እና ስፕሪንግ ሜር የጻፉት መጽሐፍ ነው ሞናርክ ማይንድ ኮንትሮል ብዙ ሰዎች ኢትዮጵያ ውስጥ እናነበቡት እንትኑ አለኝ እምነቱ አለኝ ምክንያቱም አንዳንድ ሰዎች በዛ ጉዳይ ላይ ሲያወሩ ስለሰማው ማለት ነው እና በዚህ ጉዳይ ላይ ከተጻፉ መጽፎች የበለጠ በጣም ሪሰርች ተደርጎ ተሰርቷል ማለት ነው መጽሐፍ ነው ብዙ ገበና ብዙ ያለማችንንም ጉዳይ ያጋለጠ ነው ስለዚህ ከኛ ፐርስፔክቲቭ አንፃር ስንመለከተው እንግዲህ ማይንድ ኮንትሮል ማለት የሚስተር ማህበራት አባላት ሰይጣን አጀንዳቸውን እውን ለማድረግ ሲሉ የሰው ልጆችን በከባድ ስቃይ የታጀበ አምሮ ቁጥር የሚያደርጉበት ዘዴ ወይም ሳይንስ ነው ኖርማል ዲፊሽኑ ያ ነው ከዚህኛው አጀንዳ አንፃር ማለት ነው በሌላ አንፃር ካየነ ደግሞ ሌላ ትርጉም ሊኖረው ይችላል እና ጨካኝ ሳይንስ የተባለበትም እንግዲህ የራሱ ምክንያት አለው ሰዎችን ከልጅነታቸው ጀምሮ በተለይ እንደም አንዳንድ እዛ መጽሐፍ ላይ ያየሁትኝ ሪሰርች የሚያመለክተው እንደውም አንዳንድ ቦታዎች ላይ ልጆች እናታቸው ማህፀን ውስጥ እያሉ ጭምር የአማይንድ ኮንትሮል ተጀምሮባቸዋል የሚል ነገር ያለው በነገራችን ላይ ይህን መጽፉ ከጻፉት ከሁለቱ ከስፕሪንግ ሜር ዊለር ስታንጻጽር ዊለር የማይን ኮንትሮል ሰለባ ነበር ሴት ነች። ቪክቲም ነበረች ስለዚህ እቺ ሴት በንባብ ያገኘችውን ወይም ደግሞ ደሞ ምናምን አጥንታ አይደለም ኖርማሊ በህይወቷ የተገበረችውን ነገር ነው ከስፕሪንግ ጋር አንድ ላይ ሆና የሰራችው ማለት ነው ስለዚህ ለትርጓሚው እንዲሆነን እንደ መግቢያ እንዳልኩ የማይን ኮንትሮል ማለት የሚስተር ማህበር አባላት አጀንዳቸውን ለማስፈጸም ሲሉ ሰይጣናዊ አጀንዳቸውን በሰው ልጆች ላይ በዛዴ የሚጭኑት ጨካኝ ሳይንስ ነው በዛ ምን ተረጉመው ደስ ይለኛል ያ እንግዲህ ፈረንጆቹ በጣም የሚጠቀሙበት ሳይንስ ነው ሄፕኖሲስ የሚሉት አለና ይህ ሂፕኖቴራፒ የሚባለው ነገር ወይም ደግሞ ሄፕኖሲስ የምንለው ነገር የሰቦችን አእምሮ ፕሮግራም ማድረግ ወይም ደግሞ የሰዎችን ማይንድ ለምሳሌ አሁን ስልኮቻችን ፕሮግራም እንደሚደረጉ ስልክ ስንገዛው ምንም አይነት ፕሮግራም አይኖረው እና ቴሌግራም ለመጠቀም ስንፈልግ ቴሌግራም የሚባል ፕሮግራም እንጭንበታለን ፌስቡክ መጠቀም ስንፈልግ ፌስቡክ የሚባል ፕሮግራም እንጭንበታለን ለምሳሌ ተመልካቾች ይህን ፕሮግራም በዩቲብ ነው የሚያዩት አይደል ስለዚህ በሚያዩበት ዲቫይስ በቴሌቪዥን ወይም ደግሞ በስልክ ዩቲብ የሚባል ፕሮግራም እዛ ስልክ ላይ እዛው ቴሌቪዥን ላይ ወይም እዛ ስልክ ላይ ይጭናሉ ከዛም በኋላ ዩቲብ ውስጥ ያለውን ነገር መመልከት ይችላሉ ማለት ነው የሰውም አእምሮ በዚህ መንገድ ነው የሚሰራ እና ሰብኮንሽስ የሚባል የአእምሮ ክፍል አለ እና ይሄ ሰብኮንሽስ የሚባለው የአእምሮ ክፍል የሰው ልጅ እንቅስቃሴ 87 የሚቆጣጠር ና ለለውጥም ትልቅ አስተዋጽኦ ያለው የአእምሮ ክፍል ነው ስለዚህ ይሄ ኮንሽስ የምንለው የአእምሮ ክፍል የምናስብበት የምናመዛዝንበት ክሪቲካሊ የምናስብበት ካልኩሌሽን የምንሰራበት ከሰዎች ጋር የምንግባባበት ይሁን እናንተ ለማውራት የምንጠቀምበት የሰውነታችን የአእምሯችን ክፍል ኮንሽስ ይባላል ይሄ ኮንሽስ ማይንድ ግን የተወሰነ አስተዋጽኦ ነው ያለው ሰብኮንሽስ የምንለው ግን ድብቁ አእምሮ የምንለው ነው ያ ደግሞ ከ87ርት በላይ አስተዋጽኦ ያለው የአእምሮችን ክፍል ነው ስለዚህ ትልቁ የአእምሮችን ክፍል ማለት ነው ስለዚህ እሱ ምንድነው ካልከኝ ኖቲስ አናደርገም እንደዚህ በፕሮግራሚንግ ነው የሚሰራው ፕሮግራሚንግ ደግሞ ማለት በሬፒቴሽን ወይም ደግሞ በድገገሞች ነው የሚሰራው ለዛ ነው ለምሳሌ አሁን ህጻናት እስከ ሰባት ዓመት ያለው እድሜያቸው ላይ ማይንድ ፕሮግራሚንግ የሚሰራበት ነው እንላለን ከዛ በኋላ ደግሞ በየትኛውም የእድሜ ክፍላችን ላይ ሆነን የአእምሯችንን ፕሮግራሚንግ መቀየር ከፈለግን ሳይንሳዊ በሆነ መንገድ በሂፕኖሲስ በሚባለው ሳይንስ መሰረት መቀየር እንችላለን ማለት ነው እንዳልኩ ይሄ ሳይንስ የሚሰራው በአእምሯችን በድግግሞች ነገሮችን በመደጋገም ነው የሚሰራው ማለት ነው እና በዛ አይነት መንገድ ነው ይሄ ማይንድ ኮንትሮል የሚደረግበት ሲስተም እንዳልከው እዚህ ላይ እናም ትሩ ነገር አስታውስከኝ እዚሁ መጽሐፍ ላይ እንዳልኩ ሞኖርክ ማይንድ ኮንትሮል ላይ ዘዴዎቹን ይነግረል። የሚገርም በጣም ትልቅ መጽሐፍ ነው ግን 12 ሳይንሶች ወይም ደግሞ 12 ዘዴዎች እንዳሉ ይነግረና እያንዳንዱ ምዕራፍ በጣም ሰፊ ትንታኔ ነው ትን የተባለበት እና አንዳንድ ጊዜ እንደ አይነት የሚቆጥር ዘዴ ያለው ይሄ የምትለው እነሱ በደንብ በቃ በዛ አድርገ በደንብ ሰርተውበታል ከሚገባ በላይ ቅድም ታሳውስ ከሆነ ወደ ስቱዲዮ ከመግባታችን በፊት ኦፊካል ስናውራ የነበረው ነገር ነበረና እዛ መጽፍ ላይ ካየት በጣም የገረመኝን ነገር ልንገርና ሰዎቹ ምን ያህል ጨካኝ ሆነው በሰው ልጅ ላይ እንዲህ አይነት ጭካኔ እንደሚፈጽሙ ታቀዋለ ስለዚህ እና ሲስኮ ኮንትሮልን ጨካኙ ሳይንስ ቢሉ ተገቢ ነው ብዬ ነው ማም ነው ያንን ፓርት ካየው በኋላ እዛ ቦታ ላይ የሚያደርጉት ነው የሚገልጹት ለምሳሌ ይልኋል እነሱ እንዳልኩ በዝዶን ፋክት ነው ሲስኮ ሰላባ ስለነበረች ያየችውን እሷ አዛ በነበረችበት ሰዓት ላይ እሷን ጨምሮ የእሱ አይነት ልጆች ላይ የተፈጸመውን ነገር ነው ይፋ ከስፕሪንግ ሜር ጋር እና የምትለው ምንድን ነው ለምሳሌ ትላለች ይህን ማይንድ ኮንትሮል ፕሮግራመር ይመደብልል ፕሮግራመር ይመደብልና ለምሳሌ ሮቤልን ከልጅነቱ ጀምሮ በዚህ እድሜው ላይ ምን አይነት ሰው እንዲሆን እንፈልጋለን ብለው ካሰቡ በኋላ አንተ ላይ በደንብ ይሰራል ለአንተ ፕሮግራመር ይመደብልሃል በነገራችን ላይ ከነዚህ ፕሮግራመሮች መካከል አንደኛው ማይንድ ኮንትሮል ፕሮግራመር ጆሴፍ ሜንግልን የማያውቀው የለም ጆሴፍ ሜንግል በጣም ጨካኝ የነበረ ሰው በናዚ በሂትለር እዙ ውስጥ ሆኖ በተለይ ይሄ የአይሁዶች ኮንሰንትሬሽን ካፕ ላይ አይሁድ ስለ ግፍ ይታወቃል እና እዛ ጋር የሚያደርጉት ነገር ስትመለከት በጣም ነው እንትን የሚላ ስለዚህ አንደኛው ፕሮግራም እርሱ ነበረ ትዊንስ የሆኑ ልጆችን ትዊንስ የሆኑ መንታዎችን ስፕሪት አድርጎ በነሱ ላይ ሁሉ አምራቸው በመከፋፈል ማይንድ ኮንትሮል እና ሪሰርች ያደረገ የነበረ ሰው ነው ከብታ ስለዚህ ጭካኔው ከዚህ ይጀምራል እና እና ስኮሪ ዊለር ምንድነው የሚሉት ስፕሪንግ ሜያር መዛመጻፋቸው ላይ ማይንድ ኮንትሮል ዝም ብሎ ተራ ሳይንስ አደለም አሁን ብዙዎቹ ማይንድ ኮንትሮል ሲባል በምን ማቸው የሚመጣው ምንድን ነው በሙዚቃ የልጆችን አእምሮ ይቆጣጠራሉ በቪዲዮ ይቆጣጠራሉ በሙዚቃ ይቆጣጠራሉ ኦፍኮርስ እሱ ዋነኛው ፓርት ነው ከዚ በፊት አንድ ፕሮግራም ላይ አንስተናል በሙዚቃ ምናል ግን ማይንድ ኮንትሮል ውስብስብ ስለሆነ ለጊዜው አጀንዳችን ስላልሆነ እዛ ውስጥ ብለን ነበረ ዛሬ ግን ዋነኛው እርሳችን ማይንድ ኮንትሮል ስለሆነ ነው የምናነሳው እና ለምሳሌ ላል በጣም ቀላል ምሳሌ ንስጥ ብለው እነሱ የሚሉት ምንድን ነው አሁን አለም ላይ ከመቸም ጊዜ በላይ የፖርኖግራፊ ፊልም በጣም ተስፋፍቷል ይሉና ፖርኖግራፊ ፊልሙን የሚሰሩ ሴቶች አሁን ለምሳሌ ተመልካቾንም ይመልክ እንዴ እንዴት በቃ ጤነኛ የሆነ አምሮ ይዘ እንደዚህ ኖ እነዚህ ልጆች ይችላሉ ዝም ብለው ከመንገር ላይ አምጥታቸው አይደለም የምታሰራቸው እነሱ እንደሚሉት ማለት ነው የሪሰርች ውጤት ነው ብያለሁ እነዛ ልጆች መጀመሪያ በጣም ቆንጆ ሆኖ ልጆች ለዛ ይስማማሉ ተብሎ የታሰቡ ልጆች ከልጅነታቸው ጀምረው ሪኩሪት ይደረጉና በማይንድ ኮንትሮል ሲስተም ፕሮግራመር ተመድቦላቸው የተለያዩ ዘዴዎች አሉ ብያለው አስራሁለት ነጥቦችን ነው እዛ ላይ የሚያስቀምጠው የተለያዩ ሳይንሳዊ ዘዴዎችም ማለት ነው እና በዛ ሳይንሳዊ ዘዴ ማይንድ ኮንትሮሉን እየተለማመዱ ይመጣሉ ስለዚህ እነዛ ሰዎች እግዚአብሔር ከፈጠራቸው ማንነታቸው ይወጡና ፕሮግራመሩ ባስኬዳቸው መንገድ ነው የሚሄዱት ስለዚህ እነሱ የነሱ አይደሉም ማለት ነው ካምራቸው ወጥቷል ካምራቸው ተለይተዋል ገብቷል ከዛው ለምን እንደው ፕሮግራመሩ ቁጭ ብሎ ቴሌቪዥን አንተ ፕሮግራም ይቃየርከን እንደምትመለከቱ ያ ሰው የነም ከነዚህ ሰዎች መካከከር ሜንግላንዱ ነበር በያለው ስለዚህ እነዚህ ልጆች ምን እንደው ከልጅነታቸው ጀምሮ እስከ 18 አመታቸው ድረስ ከሄዱ በኋላ 18 አመቷ ላይ እንዳይ እንድትሰራ እንፈልጋለን ብለው ካሰቡ ዛሬ አይደለም የሚጀምሩት ምናልባትም አልባትም ያንድ አመት ልጅ እያለች ከእናቷ ልትነጠቅ ትችላለች በረጋሽ ላይ ማይንድ ኮንትሮል የሚደረግባቸው ልጆች

ልክ እንደ ምርምር ጣቢያ እንትም ብሎ ህፃናቶቹ ላይ እያደርጉ የሚሄዱት ስለዚህ ቺ ልጅ ፕሮግራመሩ ፕሮግራም እያደረገ በራሱ መንገድ እየቀረዘ ያመጣ ያመጣትና 18 ዓመት 17 ዓመት ሆና ያንን ፊልም ስትሰራ ፀያፍነቱ ከእምነትም ከምንም አንፃር ለኔና ለአንተ ነው እንጂ ለእሷ ትክክለኛ ተግባር ነው አእምሯ ላይ ተሰርቷል ስለዚህ አእምሯ የሚነግራት ምንድን ነው እየሰራሽ ያለሹ ነገር ምንም ማለት አይደለም ትክክለኛ ነገር ነው ብሎ ነው የሚያሳምናት ያንን እንድታምን ግን እንዳልኩ በስቴፕ ከልጅነቷ ጀምሮ የተሰራባት የሚፈለገው እድሜ ላይ ስደርስ ወደዛ ነገር ውስጥ ትገባለች ይህን ያህል ጨካኞች ናቸው ይህን ያህል አእምሮ መቀየር ይችላሉይህ ይሄ ነገር ስታነሳ እንደም በወርቅ በፖርኖግራፊ ኢንዱስትሪ ላይ ያሉት ሰዎች ቢቢሲም ላይ ቢቢሲ ሀርድ ቶክ ላይ ሁሉ ቀርበው ተመልክቻ ቃለ እና እንደ እንግዳ ሆኖ ነው የሚቀርቡት እና የሚያስቡት ምንድነው ፊልም ኢንዱስትሪ ውስጥ እንዳለ አንድ ሰው ነው እና አደልት ፊልም ኢንዱስትሪ ነው የሚሉት እነሱ እና ይሄ የአድልት ፊልም ኢንዱስትሪ ውስጥ እንዳሉ ትልልቅ ሴሌብሪቲዎች ነው በቃ ራሳቸው ምናምን ናቸው የሚሆኑት ማን እና እንደዚህ በፖርኖግራፊክ ፊልሞች ላይ የሚሳተፉ ሰዎች ይሄ እንግዲህ የማይንድ ኮንትሮሊንግ ውጤት ነው ስለዚህ እነሱ በቃ አክተሮች እንደሆኑ እና ፕሮፌሽናል የሆኑ የፊልም ኢንዱስትሪ ሰዎች እንደሆኑ እና የአድልት ፊልም ኢንዱስትሪ ደግሞ ራሱን የቻለ ሌላ ጃነር እንደሆነ አድርገው ነው የሚያወሩት ልክናን ብለው ነው የሚያስቡት ተሰርቷል ማለት እንደምነግርህም ቀላል አይደለም ሮቤ በጣም ውስብስብ የሆነ ሳይንስ ነው በደንብ የተሰራበት ሳይንስ ነው ውጤታማ መሆነዋል እንዳልኩ እኮ አንድ ሰው ጤናማ አምሮ እያለው በእግዚአብሔር አምሳል ተፈጥሮ ከጤንኛ ቤተሰብ የወጣ ሰው እንደዚ አይነት ስራ ትክክል ነው ብሎ ለማለት አይችልም ለምሳሌ አሁን በዛ መስመር ያላለፈን ውግዝ ከማሪውስ ነው በጣም ነገር ሰዎች ግን ከልጅነታቸው ጀምሮ ላይ ለእነሱ ትክክለኛ ስራ ነው ያን ያህል ድረስ ጨካኝ ነው ሳይንሱ እሱ ብቻም አደለም ማይን ኮንትሮል የሚደረጉ ሰዎች ከልጅነታቸው ጀምሮ ከራሳቸው ሴፓሬት እንዲያደርጉ መንታ ማንነት እንዲኖራቸው ሁሉ ይሰራል መልቲፕል ማንነት ማለት ነው ስለዚህ መልቲፕል ማንነት ካለህ ደግሞ ለምሳሌ አሁን አንዳንድ ፊልሞችም ላይ እኳም አንድ ሰው መልቲፕል ማንነት ይኖረዋል ስለ ትክክለኛ እሱነቱ አደለም የምትመለከተው ትክለኛ ማንነቱን አለ የምትመለከተው መንታ ባህሪውን እሱ ውስጥ ትመለከተዋለ ይሄ ሁሉ የጨካኝ ሳይንስ ውጤት ነው ስለዚህ ማይንድ ኮንትሮል የዛን ያህል ረቆ ሄደዋል ከዛ ውጭ የሚወጡ ሰዎች ለምሳሌ አሁን አሜሪካ ውስጥ አሜሪካ ውስጥ ያሉ ሰዎች በደንብ ከኛ የበለጠ ግንዛቤ ኖራቸዋል ብዬ አምና አለው ጎልዶተር ወታደሮች ነው አሁን አሜሪካ ውስጥ ለምሳሌ አሳይመንት ተሰጥቷቸው አንድ ሀገር ላይ ወታደራዊ ሚሽን ሲኖር የሚላኩ የተመረጡ ወታደሮች አሉ የተመረጡ ስያሜን በትክክል ጠርቸ ይሁን አላቅም እና እነዛ ወታደሮች የሆነ ቦታ ላይ ሄደው ለምሳሌ ኩዴታ ማድረግ ቢፈለግ አንዳንድ ዶኪመንተሮችም ላይ አይተናል እዚህ ሀገር ሄደው የአሜሪካ ወታደሮች እንትናደረጉ ምን ይባላል አለ እነዛ ሰዎች ምን መግደል ለእነሱ ትክክል ነው ከዛላለ መግደል ለእናንተ ሰው በጣም ሰቅጣጭ ሊሆን ይችላል ለነሱ መግደል ጫወታ ነው በቃ ነው ስለዚህ እነሱ ትክለኛ አምሮአቸው አይደለም ያንን የሚያስበው ቅድም ፖርኖግራፊ ላይ እንደሚሰማሩ ሰዎች እነዚህ ሰዎች ተመርንጠው ለብቻ የሚቀመጡበት ቦታ አለ ቅድም ነገር ያለው ለክ ቻይናን ጨምሮ አሜሪካ ውስጥ የሚገኝ ግዛት ነው በጣም ነው ካሬ በጣም ሰፊ ነው እዛ ቦታ ላይ ማንም ሰው አይገባም ስለዚህ ሪሰርች ብቻ ነው የሚሰራበት እነዚህ ሰዎች ላይ ፕሮግራመር ተመድቦላቸው ሳይንቲፊክ በሆነ መንገድ ዶክተሮች ሌሎች ሰዎች በዛ በማይንድ ኮንትሮል እያለማመዱ እየሰሩባቸው ይመጡና እዛ ቦታ ላይ ሲደርሱ መርሰነሪ ይሆናሉ ቅጽርና ሰገዳዮች ይሆናሉ ስለዚህ እነሱ ያ እንደ ማንኛውም ሰው ዶክተሩ ገብቶ ቢሮ ኦፕራሲዮን እንደሚያደርገው ፓይለቱ ሄዶ አውሮፕላን እንደሚያረው በ ይሄ ስራ ነው ብለው ነው እነሱ የሚያምኑት ስለዚህ ተሰርቶባቸዋል ማለት ነው ለእነሱ መግደል ስራ ነው ለእነሱ መግደል ኃጢአት ጭካኔ አደለም ወንጀል አደለም ል በዛን ያህል ደረጃ በጣም የረቀቀ ሳይንስ ነው ያንን ሳይንስ ደግሞ በትክክል እና መንግልን ጨምሮ በርካታ ሰዎች ሂምለር ራሱ ሂምለር ጀርመን ውስጥ ነበር አለ መንግል ባልደረባ ነው እነሱ በደም ሲሰሩበት ነበር ፕሮግራመር ሆነው ማለት ነው ያን ያህል ደረጃ ሄደዋል ያን ያህል ረቀዋል ግን ያንን የረቀቁበትን መንገድ ለመልካም ነገር አይደለም ያዋሉት ሰዎች ገዳይ እንዲሆኑ ሰዎች እርኩሰተ ኃጢአት ሲሰሩ ትክክል ነው እንዲያምኑ ከዛም ውጪ በቃ ለሚፈልጉት አጀንዳ ማለት ነው አንደን ሰው ለሚፈልጉት አጀንዳ ማለት ሲፈልጉ ለምሳሌ አሁን አንተ አምሮ በደንብ እያመዛዘነ አንተ የማትፈልገውን ነገር ሁን ሮቤል ብትባል ሻትልም አይደል ስለዚህ ለዛ ቦታ ፊት እንደምታደርግ ካወቁ ከዛ ደሜ ጀምሮ ከጨቅላ ደሜ ጀምሮ እነሱ በሚፈልጉት ማንነት ውስጥ እያሳደጉ ይመጣሉ እዛ ቦታ ላይ ስደርስ በቃ አንተ አንተ አይደለህም በደም ባል ያን ነገር አድርገህ ያለ ምንም ያለ ምንም ማንገራገር ነው የምትቀበለው አምነህበት አይደለም አምሮ ላይ ስለተሰራ ነው ስለዚህ የማይንድ ኮንትሮል የሚያምሩ ቁጥጥሩ ዘዴ ወይም ደግሞ ሳይንስነት በዛን ያህል ጨካኝ በሆነ መንገድ አድጓል የሚለውንም ነገር እግረ መንገድ ተመልካቾች እንዲረዱት ስለፈለጉ ነው አይተ ከሆነ የፕሮግራሚንግን ውጤት በቀላሉ እንደው ለማስረዳት ከጠቀመ አላውቅም ግን አንዳንድ ሰዎች ለሆነ ነገር ያላቸው ዴፊኔሽን ስጠይቃቸው እንደዚህ ፐርሰናሊስት ታውራቸው በጣም የሚገርም መረዳት አላቸው ለምሳሌ አሁን ስለ ገንዘብ አንድን ሰው ስጠይቀው ከገንዘብ ሰው ይበልጣል ምናምን ይለሃል ፕራክቲካሊ ግን ሲሰርቅ ታየዋለ ገንዘብ ሲበልጥበት ታየዋለ ያ ማለት ምንድን ነው ሰብኮንሸሱ ላይ ስለ ገንዘብ ትክክለኛ ያልሆነ ፕሮግራሚንግ አለ ኮንሸሱ ግን ገብተዋል ይሄ የምታስበው የምታመዛዝነው ስለሆነ አመዛዝነው እንደዛ ኮሊሌ ይችላል ዲፕ ኢንሳይድ ግን የሚሰራው በሰብኮንሽሱ ስለሆነ ሰው ኦፕሬት የሚያደርገው በሰብኮንሽስ ስለሆነ በፕሮግራሚንግ ስለሆነ ኦፕሬት ሲያደርግ ግን ሌባ ሆኖ ታየዋለ ሙሰኛ ሰሆኖ ታየዋለ ለገንዘብ ብሎ የሰውን ነፍስ እስከ ማጥፋት የሚሄድ ሰው ሊሆን ይችላል ስለዚህ ይሄ የፕሮግራሚንግ ውጤት ነው ማለት ነው ስለዚህ ማይንድ ኮንትሮል ሲደረግ አንተ ራሱ የማትቀበለውን ነገር ከአንተ ፍቃድ ውጭ ስታደርገው ራስ ልታገኘው ትችላለ መግለጫ ነው ከአንተ ፍቃድ ውጭ ያ ነገር ስታደርገው ማለት እንደም የበለጠ ይገልጸዋለሁ ብዬ አስባለሁ እንዳም ጥሩ ነገር አስታወስከኝ ሮቢ ቅድም ስናውራ የምታስታውስ ከሆነ ለምሳሌ የህፃናት አሰዳደግ ላይ ህፃናቶችን ብዙ ጊዜ ምግብ አልበላ ብለው እንደም ጥሩ ምሳሌ ያመጣልኝ እሱን ነው የበለጠ ገላጭ ነው ብዬ ስለማመን ነው ማነሳው አንን ህፃን ስታሳድገው ምግብ አልበላ ብለው ሲያስቸግርህ ገል መጣ ሊበላብህ ነው እያልኩ ታሳድገዋል አይደለ ከዛ ይሄ ልጅ ምንድነው ነው ምግብ መብላት ለሱ የጤና ማነት እድገት አስተዋጽኦ እንዳለው አይደለም የሚረዳው ሰንበድ ይበላብኛል የሚለው ነገር አእምሮ ውስጥ እያደገ ስለሚመጣ የተሻማ ነው ይበላው ይሄ ልጅ ካደገ በኋላ ከ18 ዓመቱ በኋላ ነው የሚሆነው ግብግብ ነው የሚሆነው ማንም ሰው አጠገቡ እንዲደርስ አይፈልግም ዘግቶ ነው መብላት የሚፈልገው የስራ ዓለምም ላይም እኮ ይጸባርቃል አሁን አናንሰች በምንም ተምር ከሰዎች ጋር አንድ ላይ ሆነው መብላት የማይፈልጉ ሰዎች አሉ በንሰዎች ሰዎች ላይ ይገባም ነው ገብቷል እንደ አሜሪካውያኖቹ ወይም ደግሞ እንደ ሌሎቹ ሀገራት ሰዎች ውስጥ ተዘግቶብ ምርምር አይደረገብህ እንጂ ይሄ ባህላዊ በሆነ መንገድ አእምሮ ላይ ተሰርቶባል ፕሮግራም ደሆነል ምናልባት ፕሮግራመሮቹ ወላጆች ሊሆኑ ይችላሉ ሲያሳድጉ እናትና አባትህ ልክ እንደሚግል እነሱ አምነውበት በሳይንሳዊ መንገዱ አሄዱ እንጂ ባላወቁበት መንገድ አንተ ፕሮግራም አድርገዋል ስለዚህ ስታደግ ምንድ ነው ምትለው ከገሪ ነው ነው ብቻን ካልበላ መጥገብ ሉ የምትችል አይመስልህም ስለተሰራብህ ነው እንደ አይነ ነገሮች በርካታ መሳሪዎች መጥቀሱ እንችላለን ስለዚህ እንዳልከው ሰብኮንሽንስ ማይንዳችን ከ87 በላይ ዋናው ቦታ ላይ ስለሚይዝ እዛ ላይ በደንብ ይሰራል እነሱ ደግሞ ስለገባቸው ከጥንት ጊዜ ጀምሮ በነገራችን ላይ ይሄ ነገር የሚገርም ነው እዛ መጽሐፍ ላይ ያየሁት ምንድን ነው እነዚህ ቴክኒኮች በየጊዜው የተሻሻሉ ዛሬ የደረሱበት ደረጃ ላይ ደርሰዋል እንጂ አንሸንት የሆነ ሂስትሪ ነው ያላቸው ከዛ በኋላ ጀርመን ስኮትላንድ ጣሊያን እንግሊዝ እና የመሳሰሉ የሚገኙ የኢሉምናት ቤተሰቦች አማካይነት ተግባራዊ ሆነዋል ስለዚህ በጣም ጥንታዊነት አላቸው ቅድም እንዳልኩ ኮንሰንትሬሽን ካምፕ ይሄ የማጎሪያ ካምፖች የሉም እዛ በብዛት ወታደሮች የሚገኙበት ቦታ ላይ በደንብ አፕላይ ተደርገው ውጤታማ ሆነዋል ስለዚህ እነዛ ሰዎች በማይንድ ኮንትሮል ሳይንስ ውስጥ ያለፉ ሰዎች ለማንኛውም እንትን ማንገራገር የለም ሄደና ግደል ካልከው ይገላል ሄደና አጥፋ ካልከው ያጠፋል አሁን ሰዎች ያንን አለም የማያውቁ ሰዎች እንዴት ሰው ይህን ያህል እንዴት ይጨክናል ይልል እንዴት እንደዚህ በጅምላ ሄዶ ሰው ያጠፋል ይልል ተሰርቶበታል ፕሮግራም ተደርጓል ስለዚህ ይሄ ሰው እሱ አይደለም ቀፎ ብቻ ነው እንጂ ኢየሱስ ውስጥ ያለው ማንነት የእሱ አይደለም ሶፍትዌሩ እሱ አይደለም ሃርድዌሩ ነው ስለዚህ ከአእምሮ በላይ ነው የሚለውንም ነገር እግረ መንገድ እንድናሰምርበት ስለፈለኩ ነው ግን የቀደም እንዳልኩ እንዳም ይሄኛው ምን ይጠቅመናል በያስባል ነው ቀላል ምሳሌ ያርገን ከአገራችን እውነት አንጻር ያነሳለ ህፃናቶችን ነው ስለዚህ ልጆቻችንን ስናሳድግ ቢያንስ ፕሮግራም ማድረጉ ተጽዕኖ በአሉታዊም በአዎንታዊ መልኩም ተጽዕኖ እንዳለው አውቀን እያናነው ለምንናገረው ነገር መጠንቀቅ መቻል አለብን ለምሳሌ ሁላችንም ጋ ያለ ነው አለ ልጅ ሲያስቸግር ወይ ሲያለቅስብ ለምን እንዳለቀሰ አለም ንትን የምትለው በቃ ለቅሶን ማቆም እንዲፈልግ ሲለ ጅቡ ጭራቁ መጣ ብያልከ ነው የምታሳድገው ስለዚህ ልጅ ሲያድግ ምንድነው አምሮ ውስጥ ይዞ ሊመጣ የሚችለው ስለዚህ ጭራቁ በጋዶ አለ ብሎ ነው የሚያምነው ስለዚህ ካደገ በኋላ ይሄን ልጅ አድርጋል ከዚህ በኋላ በቃ ከወላጆች ጋር ብራተኛ የብቻ መኝ ክፍል አለ እዛተኛ ብትሎች እንዴ አይልህም ስለዚህ የዛን ጊዜ ማላይ ነው ብሌም የምታደርገው ልጁ ላይ አደለም ነ ብሌም ማደርገው ወላጆች ሲያሳድጉ መጀመሪያ አእምሮን ፕሮግራም ላድርገውታል ገብቷል ስለዚህ የአእምሮ ቁጥጥር ሳይንስ ወይም ደግሞ ይሄ ፕሮግራም ማድረጉ በጣም ውስብስብና ሰፊ የሆነ ትርጓሜ ስላለው እነዚህም ነገሮች አብረው መታየት አለበት ልጆቻችን ስናሳድግ ለምንናገረው ነገር ለምናደርገው ነገር ጥንቃቄ ልናደርግ ይገባል አለበዛ ለበልጆቻችን የነገ ህይወት ላይ የነገ ማንነት ላይ ጥቁር የሆነ ነጥብ ነው የምንጥለው እኔ አስታውሳለሁ ቦታውን መጥቀስ አልፈልግም አንድ ትልቅ ኦዲቴሪየም ነው ብዙ ሰዎች ተሰብስበዋል እና ምሽት ነው እና ልጁ በጣም ትልቅ ልጅ ነው ተራው ደርሶ ግጥም ሊያነብ ወጣ እና ወጥቶ እንደዚህ ግጥሙን ይዞት ሼክ ነው ያደረገው ማንበብ አቅቶት ማለት ነው እና ብዙ ሰው ሳቀ የበለጠ ሼክ ማድረጉ በፍራቱ ስለዚህ እኔ አሁን ምንድን ነው ይሄ ልጅ ከፍርሃቱ ጀርባ መድረክ ላይ ወጥቶ ግጥም ሲያነብ በዛ ሁሉ ሰው ፊት እነዛ ሼክ እንዲያደርግ ነገር ያደረገው ነገር ምንድን ነው ከጀርባ የተሰራበት ነገር አለ ስለዚህ የዛሬ ማነታችን የትናንትና መሰረታችን ነውና እዛ ላይ ወላጆች ልጆቻቸውን ሲያሳድጉ ይሄንንም ግምት ቢካቱት አሁን እንደም እዚህ ጋር ማንሳት የምፈልገው በተለይ ስለ ንግግር ስላወራ ስለ ንግግር የተወሰነ ነገር ብናነሳ ደስ ይለኛል ከዚ ጋር ተያይዞ ለማይን ፕሮግራሚንግ አንዱ በጣም ትልቅ አስተዋጽኦ ያለው ነገር ንግግር ነው እና ብዙ ጊዜ አይተ ከሆነ ህጻናት ልጆችንም በተለይ ህጻናት ላይ አሁን ፎከስ እያወራን ስለሆነ ያለ ነው ለህጻናት ልጆች የሚናገሯቸው ንግግሮች ቤተሰብ አእምሯቸው ተቀርጾ እንደሚቀር ማሰብ መቻል አለባቸው ማለት እንዳለው ለምሳሌ አሁን ልጅ የሆነ ነገር ሲያደርግ አንተ ማትረባ አንተ እንደዚህ ሆንክ ምናምን ይባላል ብዙ ጊዜ እና ከዛ ልጅ እኔ ማረባ ነኝ የሚል ፕሮግራሚንግ ማይንዱ ላይ ይኖራል በድግግሞች እንደዚህ ስንለው አንተ እንደዚህ ሆንክ ምናምን እያለ ስንሳደብ ማለት ነው በዛ ተቃራኒ ደግሞ አንተ በጣም ጎበዝ ነህ አንተ እንደዚህ ማድረግ ትችላለ ምናምን እያደርግትን ስንለው እምነት ይፈጥራል ውስጡ እምነት ደግሞ ሲፈጠር እኔ ማድረግ እችላለሁኝ እኔ ይህን ነገር አቺቭ ማድረግ እችላለሁ የተሻለ ሰው መሆን ይችላለሁ ሞራሊ ጥሩ ሰው መሆን ይችላለሁ ለሰዎች የምጠቅም ሰው መሆን ይችላለሁ ብሎ እንዲያስብ የማይንድ ሴቱ ፕሮግራሚንግ እንደዛ መሆን ነው ለዛ ነው መጽሐፍ ቅዱስም ላይ አንድ ቃል መጥቀስ ከቻልኩኝ ሞትና ህይወት በምላስ እጅ ነው ይላል ስለዚህ የምንናገረው ነገር ሰዎችን የሚገልም ሰዎችን የሚያደግ ይሆናል ሌላ ቦታ ደግሞ ሲናገር አንደበት እሳት ነው የፍጥረትን ሩጫ ያቃጥላል ስለዚህ የምንናገረው ወርድ ቀላል ነገር አይደለም ቃል ምንለው ወይ ደግሞ ወርድ ምንለው ሰማይና ምድር ራሱ የቆመው በቃል አይደል እግዚአብሔር ሰማይና ምድር ይሆናል አለ ብሎ አይደል ይሆነው ስለዚህ የምንናገረው ወርድ በጣም ወሳኝነት አለው እና ለሰዎች ስንናገር ይሄ የማይንድ ሪፒቴሽንም አንዱ የሚሰራው በቃል ነው በመናገር ነው ሰዎች ደጋግመን ስንናገራቸው ለምሳሌ አሁን ወርቅ አትችልም እንደዚህ ማረግ አትችልም በቃ እንደዚህ ማረግልህ እንጂ አንተ ማድረግ አትችልም ምናምን ይያል ጊዜ ሲነግር በቃ ያንን ነገር ማለት ይችላል አንድ ጊዜ የሆነ አንድ ምሳሌ አለ አንድ ሰው በግ ገዝቶ እዚ ትከሻው ላይ ይዞ እንደዚህ ይሄዳል እና አንድ ሰው አየውና አንተ ምን ሆነ ነው ውሻ ያስከው ባለው ሳቀበትና አንተ ምን በግ ነው እኮ ብሎት አለፈ ከዛ ሁለተኛውም ሰው አየውና እንዲ አንተ ምን ሆነ ነው እንደዚህ ውሻ ተሸክመ የምትሄደው ምናም ስሉት እንዲ በግ ነው ምናምን አለ ማለት ከዛ ሶስተኛውም ሰው አገኘው እና ምንድነው በውሻ ተሸክመ የምትሄደው ሲለው አወረደውና ትቶትሄደእውነቱም ውሻ ነው የተሸክሙት አመነ ማለት ነው ሲደጋገምበት ማይንድ ቀልድ የሚያውቅ አደለም የሚያመዛዝን አይደለም ቅድም እንዳልነው የተሰጠውን የሚቀበል ነው እና አንዳንድ ጊዜ የማናቀውን ፕሮግራሚንግ አለ አእምሯችን ውስጥ ሲገለጥ ነው የምታውቀው እንዲ እንደዚህ ነኝ እንደ እንላለን እኳ ስለዚህ ያ የማይንድ ፕሮግራሚንጋችን ውጤት ነው ማለት ነው በትክክል እዚህ ጋር ያስታወስኩት ምንነው ተቃለ ይሄ ፕራክቲካሊ አለም ላይ ታይቷል ለምሳሌ የአልበርት አንስታይንን ባዮግራፊ ብዙ ሰዎች አንብበውታል በእርግጠኝነት ማለት ነው አልበርት አንሳይ ልጅ እያለ አስተማሪዎቹ ደደብ ደደብሉት የነበረ ተማሪ ነበር በኋላ ግን እናቱ ብቻ ነበረች ከጎን የቆመችው ኖ በፍጹም እኔ ልጅ ደደብ አይደለም ጎበዝ ስትለው ደግነቱ እሱ ከመምህራኖቹ ይልቅ እናቱን ያው ቅርበትም ስላለው እናቱን በጣም ይሰማ ስለነበረ ከብቷል በእናቱ ድጋፍ ሁሌ አንተ ትችላለ ነገ ከነጎዳ የሆነ ታይም ላይ ታምር ተሰራለ ስትለው ነበር ያንን አምኖ አምሮ ላይ የደጋገመ እየደጋገመ ማለት ኦነተም ታምር የሚሳላ ሳይንቲስት ሆነ አይደለ መጽሐፍ አንብበዋል እኛ ሀገር ተተርጉሞ በደም እንተም እንደሆነ ሰሞን ማለት ነውና እዛ ላይ ትልቁን አስተዋጽኦ ያበረከተ ስለዚህ እናቱ ነበረች ስለዚህ እናቱ ልጁ እንደሚችል አምና ሁሌ ያን ተነግረው ነበር ያው አካራሚሻንም ስለነበር በትምርት አልፋ ሁሌ ለሱ አስተዳደግ እሱም ብሎታል መጻፍ ላይ ተክሷልና የናቱ አሻራ ትልቁ ነው ለዛሬ ስለዚህ በአዎንታዊ መልኩ ልጆቻችን ላይ ከዋለን እንዳልከው አዎንታዊ አቲቱድ ያላቸው ልጆች እንፈጥራለን ቅል የሚችሉ ማድረግ መፍጠር የተመኙትን መሆን የሚችሉ ልጆች መፍጠር እንችላለን አለበለዛ ግን በኔጌቲቭ መልኩ የምንመለከተው ከሆነ ደግሞ የዘራውን ከሆነ አለ ምታጭ ያለዘራውን አታጭደም ስለዚህ ይህንን ሳይንስ ወይም ደሞ ይ ማንድ ፕሮግራሚንጉን እንደ ቀላል እንመለከተው አይገባም ነው እኔ አስታውሳለሁ አንድ ቀለምስላ ቴዎስ አፍሮ የተናገረው ነገር ነበር እና አባቱ ሁሌም ራሱን ችሎ እንዲቆም ሁላ ገፋፋው ነበረ አንድ ቦታ ላይ በጣም ይገርመኝን ኤቨን ሶወርቅ እንኳን ይላል ወድቄ ሳለክስ እንኳን አይነሳኝ ነበር ራሴ እንድነሳ ነበረ ስለዚህ ገብተዋል ይሄ ልጅ በቃ የራሱን የሆነ ኢምፓየርንትን ብለዋል እችላለሁኝ ወድቆ መነሳት እየተለማመደው መጥቷል በራስ ምንድነው ማንም ላይ ዲፔንድ ሳትሆን ራስንችን ለመቆም በራስ መተማመን ገብቷል እስከፈለግ ከው ጥግ ድረስ ፍላጎቱ ካለ ወኔው ካለ ጀግነቱ እስከፈለግ ድረስ የመሄድ ነገርም ከአባቱ ምለዋል ኦፍኮርስ አባቱ ወታደር ስለነበረ ያንን ነገር ያውቀዋል። ብዙ ጊዜ ወታደር ቤተሰብ ውስጥ ያደጉ ልጆች አይተ ከሆነ በራስ ኮንፊደንስ ያያ ነገር የመጣ ነው እንደ ቀልድ አይገባም ነው ቅድም የጠቀስከው ነገር አለ ልጆቻችንን አትችሉም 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 አንተ ደደብን የምትለው ከሆነ ያንን ነው የሳልከውን ነው የምታገኘው ግን ትችላለን ነው አንተ ታምር መፍጠር ትችላ ደግሞ ይሄ ብዙቹ ላይ ታይቷል ቤተሰቦቻቸው ምስክርነ ሲሰጡ ቤተሰብ እንደዚህ ላአባት እንዲያበረታ ነበር እ አንተ ትችላለ ነበር ያሉ ሰዎች ስኬታ ሆነ አይተናል አችሉም የተባሉ ጊዜ ደግሞ እንደተባሉትም በቃ ሳይችሉ ቀርተው ተመልክተናል ስለዚህ እያንዳንዷ ነገር እንዳልከው ቀጥታ ከአእምሮ ጋር ከፕሮግራሚንግ ጋር ግንኙነት ስላለው ሳይንሱ ጨካኝ ቢሆንም እንዳጠቃቀማችን ነው ልልፈልግ ነው የእኛ ፐርስፔክቲ ስለሆነ ነው እንደው ግን አንድ ጥያቄ ላንሳለ ና እነዚህ ማይንድ ኮንትሮል ማድረግ የሚፈልጉት አካላት አላማቸው ምንድን ነው ለምድ ነው የእኛን አእምሮ መቆጣጠር የሚፈልጉት ምን አይነት አጀንዳ ስላላቸው ነው ቅድምናልነው ነው እንግዲህ ብዙ ጊዜ በተለይ ከጭለመ ኃይላት ጋር ነው አለ በዛ ፐርስፔክቲቭ እየው ስላልኩ ነው እንጂ ማይን ኮንትሮልም በሌላ ጽንፍ ማየት ይቻላል ግን ከኛ ፐርስፔክቲቭ አንጻር ስንመለከተው የጭለማው ኃይላት እንዳልነው ምንጊዜም የሰው ልጆችን ተቆጣጥረው ወደሚፈልጉት ግብ መምራት ይፈልጋሉ የሰው ልጅ ደግሞ አእምሮ ንቁ ከሆነ አምሮ በጣም ሻርፕ ከሆነ ለምትፈልገው አጀንዳ ልታምቻቸው አትችልም ስለዚህ ማድረግ ያለብህ ምንድነው ሁለት አማራጮች አሉ አንድ የመጀመሪያው ምንድነው አባብለህ አንተ በመት ወደምትፈልገው አቅጣጫ ልትመራው ትችላለ አባብለ አሳሰቀ መንበለ ከተከተለ ይሰየው ካልተከተለ ግን አስገደደው ልትይ ትችላለ ስለዚህ ይሄኛው ማይንድ ኮንትሮልን እነዚህ የጭለማው ኃይላት ዓለም ላይ የሚኖሩ ሰዎችን ወደሚፈልጉበት አቅጣጫ የሚመሩበት መንገድ ነው ዝም ብለህ ላትመራላቸው ትችላለህ የራስ ሁሉም ሰው የራሱ የሆነ አላማና ብ አቅጣጫ አካሄድ ስላለው ማለት ነው ስለዚህ ቀላሉ መንገድ ምንድን ነው በውስብስብ ሳይንስ ጭካኔን ጨምረ ማለት ነው እንደተመለከት ነው የምትፈልጋቸውን ሰዎች የምትፈልጋቸውን ሰዎች ወደ የምትፈልገው አቅጣጫ ግብ ስትመራው ሺ ብሎ ይቀበልሃሉ ወይ ነው ሁሉም ሰው ቮለንተር ሆኖ እንደማይቀበላቸው ሲያውቁ አንድ ሳይንስ መፍጠር እንዳለባቸው አመኑ ያም ማይንድ ኮንትሮል ነው አምሮን መቆጣጠር ነው አእምሮን የተቆጣጠር ሰው ሰው በምን የምታምር ከአንተ መዳፍ ሊወጣ አይችልም ስለዚህ አንተ መዳፍ አድርገህ ለማቆየት ለምትፈልገው አላማ ለማዋል ስትል ያንን ሳይንስ ተጠቀመዋለህ ነው ስለዚህ ትልቁ የማይንድ ኮንትሮል አላማ ሰውችን ወደምትፈልገው ግብና አቅጣጫ ለመምራት እንዲመችህ ነው ሌላ ምንም እንተ ነው ያለው ለምን ተሳክቶላችሁ አልመት ይችላል እንግዲህ አሁን አሁን ባለንበት ዘመን በጣም ብዙ አእምሮን የሚቆጣጠሩ ነገሮች እንዳሉ አስባለሁኝ እና በተለይ ሶሻል ሚዲያ የኢንተርቴንመንት ወይም የመዝናኛው አለም በጣም የሰዎችን አእምሮ የሚቆጣጠር ነው ብዬ አስባለሁኝ እና እንደውም ፈረንጆቹ በቃ በጣም አእምሮን የሰዎችን አእምሮ የተቆጣጠሩበት አንዱ መንገድ ፊልም ሙዚቃ እነዚህ የተለያዩ የኢንተርቴንመንት ዘርፎችን ነው እና ከፖለቲካውን በላይ ውጭ ሀገር ላይ እንደው እኛ ሀገር ነው እንደውም አሁን ፖለቲካ ዶሚኔት የሚያረጋቸው ሀገሮች መካከል የሆን እንጂ ውጭ ሀገራት ላይ የኢንተርቴንመንቱ ኢንዱስትሪ በጣም የሰዎችን አእምሮ ይቆጣጠራል ይሄ የሴክሬት ሶሳይቲ ወይም ደግሞ የሚስጢራዊ ማህበረሰብም የሚያስመልኩበት መንገድ የሰዎችን አእምሮ ተቆጣጥረው የእነሱን አጀንዳ የሚያሰርጹበትም መንገድ ይሄ የኢንተርቴንመንቱ ኢንዱስትሪ እንደሆነ ይታወቃል እና አሁንም በቃ ብዙ ሰው አይተ ከሆነ እኛ የምንሰራቸውን ፕሮግራሞች ይቃወማሉ የሚቃወሙበት ምክንያት የማይንድ ፕሮግራሚንግ ውጤት ነው ለምሳሌ ያን ሰው ፐርሰናል ብትጠይቀው እንደዚህ የሴክሬት ሶሳይቲን ሀሳብ ትቀበላለህ ወይ ብትለው አይቀበልም ነገር ግን በየቀኑ የሚያየው የእነሱን ኮንቴንት ስለሆነ እነሱ የሚያቀርቡለትን ነገር ስለሆነ ሰብኮንሽስ እነሱን ይቀበላል አይደል የማይንድ ፕሮግራሚንግ ስለሰራበት ነው ስለዚህ ይሄ መንገድ አሁንም ከቀጠለና ማንነቃ ከሆነ አሁንም በዚህ መንገድ ደንብ እነሱ እንድንቀበላቸው ያደረጉንና ግብረ ሰዶማዊነት ኖርማል እንደሆነ አጋንንት ወርሺፕ ማድረግ ኖርማል እንደሆነ ጾታ ማስቀየር ኖርማል እንደሆነ አድርገው እየሰበኩን ስለሆነ ያሉት ይህንን አጀንዳ እንድንቀበልላቸው ያደረጉን ያሉት እንጂ አሁን እኛን የሚቃወሙ ሰዎች ኮመንት ላይ የሚጽፉ ሰዎች ፐርሰናል ያግኝተንት የምትላቸው የሚጸየፉት እኮ ጉዳይ ነው አንድ በትክክል ግን ሰብኮንሽስ የኔትፍሊክስ ፊልም ሙሉ ቀን ቁጭ ብሎ የሚያይሰው ሶሻል ሚዲያ ላይ ቁጭ ብሎ የእነሱን ኮንቴንት የሚያይሰው ሰው እነሱ ፕሮግራም አድርገውታል ኮንትሮል ይሄ ጥሩ ገለጻ ስለሆነ እዚህ ላይ አልጨምረም በትክክለኛ መንገድ ስለገለጽከው እናውም ከው እናውም ቅድም አንድ ወዳጃችን መጥቶ ነበር አለ የዴሰቨን ወዳጃችን እና እያወራን ነበረ ሲነግረኝ ኮሜንት ከሚሰጡ ሰዎች ይላል ከላይ በደንብ ይቃወምና አለ ሳያቀው እታችኛው ላይ ደግፎ ታገኘዋለህ ይላል ገብቷል አለ ከተቃወም ከሙሉ አለ ነው የምትቃወሙ ነው ተደግፋለ ላይ ተቃወማ ግን ሳታቀው ተሸውደ የምደግፍ ከሆነ አልገባም ተደባልቆባል እንዳልከው ሰብኮንሽንስ ማይደህን ኮንትሮል አድርገውታል ማለት ነው ስለዚህ ይህ ሳይንሳዊ ፕሮግራሚንግ የዛን ያህል ድረስ ዘልቆ ሄዷል ግን ምንድነው እንዳልከው ቀስ በቀስ እንደዚህ አይነት ፕሮግራሞችን በመስራት ቢያንስ የሆነ ነገር ለውጥ ይመጣል ብዬ አስባለሁ ስለዚህ ትልቁ የምናሰምርበት ግን ሰዎች ቢያንስ ሰልፊሽ ከመሆናቸው የተነሳ በተለይ ላይ ያሉትን መ ላይቶቹን ከመሆናቸው የተነሳ በዚህ አይነት ደረጃ ለሰው ልጅ በማይገባው መልኩ ጨካኙን ሳይ ሳይፕላይ አድርገውበታል የሰው ልጅ እንደዚህ አቁመህ እየተነፈሰ በደንብ እየሰማ ያለማደንዘዣ ሰውነቱን በቢሎ እየቀደርክ እንዲ ነው አደለም በምን ያህል ደቂቃ ይሞታል በምን ያህል ደቂቃ ይሞትም አእምሮውን በትክክል ወስደነዋል አለወስደ ብለምድ ምታደርግ ከሆነ አንተ አጋንንትና እንጂ ሰው አይደለም የትኛውም ጤነኛ ሰው ያንን አያደርግም ይሄ ነገር ግን በነ ሂምለር በነ ሜንግል በደንብ ተደርጓል እና እንደውም ሜንግል ነው ደጋግ መዛጋ የሚያነሱት እንትኑ ጠፋኝ አንድ ለሱ የተሰጠው ኤሪያ ጠፋኝ እ እዚ ኤሪያ ላይ በርካታ ትዊን በቢሏ እየሰነጠቀ የማይንድ ኮንትሮል ምርምር አድርገባቸዋል ስለዚህ ከዛ ጊዜ ጀምሮ የመጣ ነው ግን አሁን ደግሞ በጣም ዘመናዊነትን አላብሰውት እኛ በማይገባን መልኩ አእምሯችን እየተቆጣጠሩት ነው ስለዚህ የሆነ ቦታ ላይ ቆም ብለን ልናስብ ከአንቀላፈንበት ልነቃ ይገባል የሚለውን ነገር ስለሆነ ማስተላለፍ የፈለግ ነው ማይን ኮንትሮል ያን ያህል ሄደዋል ግን ያው እንዳልኩ እነሱም ሲስኮ በጣም ጨካኝ ሳይንስ ነው እነዛ ነው እንግዲህ የዛሬ ፕሮግራማችንም እዚህ ላይ ለማብቃት እንገደዳለን ኔክስት ታይም ደግሞ በሌላ ሀሳብ በሌላ አጀንዳ እንመለሳለን ማለት ነው የተለያየ የሚያስተምር ታሪክ ያላቸው ሰዎች ቢቀርብ ሰዎች ከኛ ታሪክ ይማራሉ ይጠነቀቃሉ ይነቃሉ ብለው የሚያስቡ ሰዎች ካሉ በስልክ ቁጥሮቻችን እየደወሉ እንደ ሁልጊዜው ታሪካቸውን ሼር ቢያደርጉን ደስ ይለናል ማለት ነው ወቅታዊ መሬት ነው ብሔረሰቡትን ያስታወስከኝ በዚህ አጋጣሚ እንዳልከው ነው በርካታ የግለሰቦች ታሪኮችን እያቀረብን ነው እርግጠኛ ነ እጅግ በርካቶች በጣም ሌሎችን ሊያስተምር የሚችል ታሪክ ያላቸው ግለሰቦች እንዳሉ አቃለው አምናለሁም እና እነዛ ሰዎች አፍነውት ከሚቀመጡ መተው ሼር ያደርጉ ሌሎችም ማስተማሪያ ማንቅ ይሆናልና አባካችሁን ማለት ፈልጋለሁ እግረ መንገድ እንደዛ ነው እንግዲህ ወርቅ በጣም ጥሩ ጊዜ ያሳልፈናል ንዩ A mí vamos a quedarlo, luego, Roby.